በኢትዮጵያ ብሔራዊ እርቅና ድርድር የዘገየ ነገር ግን ያረፈደበት እንዲሁም የክርክርርስ ሆኖ ከዘለቀ ረዘም ያሉ ጊዜያት ተቆጥረዋል በተለይም ኢትዮጵያ ላለፉት ሶስት አስርት ዓመታት የተገለገለችበት ህገ መንግስትን ጨምሮ ሰንደቅ ዓላማ ብሔራዊ መዝሙር ብሔራዊ ባላትና ጀግኖችን ጨምሮ ሌሎችም ጉዳዮች መግባባት የሚያሻቸው እንደሆኑ ይታመናል በሀገሪቱ ያልመግባባትና የግጭት ጭምር ምክንያት በሆኑ ሀገራዊ ጉዳዩ ዙሪያ ሁሉን አካታች የሆነና ስምም አቋም አንጸባራቂ ጥያቄ መፍትሄ የጠብ እንዴት ሲወተወት ከመባጀት ባለፈ እዚህ ግባ የማይባል ፍሬ ያፈሩ ሙከራዎች እዚህም እዚያም መታየታቸው ግን የሚካድ አይደለም ከአዲስ የመንግስት ምስረታ ማግስት የፖለቲካ ፓርቲዎች ሲቪል ማህበራት ምሁራንና ብዙሀን መገናኛዎች ይሳተፉበታል የተባለ ሁሉን አካታቸው የብሔራዊ መግባባት ውይይት እንደሚካሄድ ተገልጿል ይህን ምክክርና ድርድር ይመራል የተባለ ሀገራዊ የምክክር ኮሚሽን ለማቋቋም በእንደራሴዎች ምክር ቤት በሚመለከተው ቋሚ ኮሚቴም እየታየ ይገኛል ቆርጦ በዚህ ቀን ይካሄዳል ባይባል ና በምን ሁኔታ እንደሚካሄድ ጠቋሚ ቢጠፋም ፖለቲካ ፓርቲዎች ምን ይላሉ ስንል ሀሳባቸውን ከመጠየቅ ወደ ኋላ አላልንም ሀገሪቱ ምናልባትም በክፍለ ዘመኗ ፈታይ ነው የሚባለውን ጊዜ እያሳለፈች ነው ስለዚህም አንድነቷን አጠናክራ ለመራመድ በጠረጴዛ ዙሪያ መቀመጡ የህልውና ጉዳይ ሆኗል የግድ አስፈላጊ ነው ብለን እናምናለን እንደ ፓርቲያችንም እንደ ጋራ ምክር ቤትም እንዴት ነው የሚያስፈልግበት ሁኔታ ባጠቃላይ ወደዚህ ድርድር መምጣት ያለበት እንግዲህ እንደምናውቀው ኢትዮጵያ ተገዳ ገባችበት የህልና ዘመቻ ውስጥ ነው ያለችው በዚህ ህልና ዘመቻ ውስጥ ያሉ ሁኔታዎችን መጨረሻ ዳር ማድረስ ይጠበቅብናል እንደኛ ምክር ቤትም እምነት እንደ ፓርቲ የግድ ነው ድርድሩ ማስፈለጉ ላይ ቅንጣ አታከል ልዩነት ባይኖርም ከማጋር ነው የሚካሄደውና በምን አግባብ የሚለው ግን ከወዲሁ አነጋጋሪ ሆኗል መግባባት አገራዊ እርቅ ያስፈልጋል እንዴት ከነማን ጋር በምን መስመር የሚለውን ግን ክሌር አድርጎ ማስቀመጥ ተገቢ ነው የሚሆን እንደ አገር አሸባሪ ብላ የፈረጀችውን ቡድን በየትኛውን መስፈርት በምንም መለኪያ የዚህ አካል ይሆናል የሚል እምነት የለኝ ምን ድርድር ስን ግን እነማን ናቸው የሚለውን ነገር ማካተት ያስፈልጋል ና ወንጀለኞች በህግ የሚፈለጉ ወንጀለኞች ለህግ ከቀረቡ ወደ ህግ የሚመጡ ከሆነ ትጥቃቸው ፈተው ወደ ህግ ከመጡ ከዛ በኋላ የሚመለከተው አካል ጋር ድርድር ወይንም ማህበረሰብን የሚወክል ሰው ጋር ድርድር ሊኖር ይችላል እንጂ ከወንጀለኞች ጋር ድርድር ይኖራል ብዬ አላስብም ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ መንግስታቸው ከወሰዳቸውና ይበል ካሰኙ እርምጃዎች መሀል የእርቀ ሰላም ኮሚሽን መቋቋም ነው ታዲያ ሁን ይቋቋማል የተባለው ኮሚሽን የተቃቃሩ ወገኖችን ለማቀራረብ ተሳኖ ተብሎ ትችት ከሚሰነዘርበት በምን ይለይ ይሆን የእርቀ ሰላም ኮሚሽንም በተመለከተ ስሙን ሰማን እንጂ ምንም ሲሰራ አላየ ነው ተሰርቶ ቢሆን ጦርነት ውስጥ አንገማም ነበር ምንም ጥያቄ የለው ባለመሰራቱ ምክንያት ጦርነት ውስጥ ተገፍተን ገብተን ዋጋ ከፍለናል እንደ ሀገርም እንደ ማህበረሰብም ዋጋ እየከፈል ነው ያለ ነው ስለዚህ አሁን የሚቋቋመው ምን ያክል ሊሚት አለው የሚለውን ዲቴል ውይይት አላደረግንበት እኛ እንደ ፓርቲ መንግስት የወሰደውን አቋም የያዘውን ሰነድ አይቶ መነጋገር ይጠይቃል ሰላም ሚኒስቴርን ጨምሮ መንግስታዊ ያልሆኑ ተቋማት በተለይም ከሰሜኑ ጦርነት አስቀድሞ ብሔራዊ ድርድርና መግባባት ተጀማምረው የነበረ መሆኑ አይዘነጋም በእነዚህ መድረኮች አጀንዳዎች ተለይተውም ነበር እነዚህ ጅምሮች ወደ ጎን ተብለው በአዲስ መድረክ መመጣቱ ቅርስ ያሰኝም አልቀረም ያስቀምጥ ነው ነጥቦች ነበሩ ያስፈልጋል አያስፈልግም በሚለው ና ከምርጫ በፊት ከምርጫ በኋላ የሚባል ነገር ነበርና በዛ ፕላትፎርም አውጥተን ሰርተናል ለዛም እስቲ አዋይ ሽማግሌዎች የሚለውንም ከእያንዳንዱ ፓርቲ አሳይን አድርገናል ሁለት ሁለት ሰው ይመስለኛል እንደዛ አይነት አድርገን ቁጭ እንዳለ ነው ወደ ምርጫ ገባ ከምርጫው በኋላ እንግዲህ ቴክቨር የሆነ ነገር ነው ይመስለኛ ያኛ ስንጠብቀው የነበረ የሰራ ነው አንዳንድ ነገሮች እንዴት ሆኑ እንደሆነ አላቅም ቴክቨር ሆኖ በጠቅላይ አቃቢ ህግ የመጣ ነው ይመስለኝ አሁን ስለዛ አጀንዳ ብዙ መናገር አንችል የምናውቀው ነገር የለም በመድረኩ ከዚህ ቀደም ያልተደፈሩ ናቸው የተባሉ ርዕሰ ጉዳዮች ለጠረጴዛው ክፍት እንደሚሆኑ መንግስት ከወዲሁ እየገለጸ ነው